የዲደብሊው ዜና ተናሽት ለኛር ማጮች እንደምናምሽታችኋል። በቅድሚያም አርስተ ዜና። ትግራይ ውስጥ በሚካሄደው ውጊያ የፌዴራሉም የክልሉ መንግሥታት በየፊናቸው ድል እንደቀናቸው አስታወቁ። የህዝብ ተወካዮች ምክር ቤት የሚኒስትሮች ምክር ቤት ህገ መንግስቱንና ህገ መንግስታዊ ስርዓቱን ካደጋ ለመከላከል በሚል ትናንት ያወጣውን ያስቸኳይ ጊዜ አዋጅ ዛሬ በሙሉ ድምጽ አጸደቀ። የአገር ውስጥና የውጭ አገር የሰብአዊ መብት ተቆርቋሪ ድርጅቶች ትግራይ ውስጥ በተጀመረው ጦርነት ባለስልጣናት የሰብአዊ መብቶችን እንዲያስጠብቁ አሳሰቡ። ዩናይትድ ስቴትስ ህዝባዊ ወያኔ ሀርነት ትግራይ በመጻሩ ህወሃት በኢትዮጵያ ትግራይ ክልል ውስጥ በሚገኝ የኢትዮጵያ መከላከያ ሰራዊት የጦር ሰፈር ላይ ጥቃት ፈጽሟል መባሉ እጅግ እንዳሳሰባት አስታወቀች። ዜናው በዝርዝር። ትግራይ ውስጥ በሚካሄደው ውጊያ የፌዴራሉም የትግራይ ክልላዊ መንግስታትም በየፊናቸው ድል እንደቀናቸው አስታወቁ። የኢትዮጵያ መከላከያ ሰራዊት ምክትል ጠቅላይ ታማጆር ሹምና የኦፕሬሽን ዘርፍ ኃላፊ ጀነራል ብራኑ ጁላ በኢትዮጵያ ቴሌቪዥን ቀርበው ዛሬ ስለ ውጊያው መግለጫ ሰጥቷል። የውጭ ወራሪን ለመመከት በስፍራው ለሁለት አስርት ዓመታት የቆየ ያሉት የሰሜን እዝ ጦር ባልጠበቀበት መንገድ ጥቃት እንደተሰነዘረበት ሆኖም ጥቃቱን እንደመከተ ተናግሯል። የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረስላሴ በበኩላቸው ዛሬ በትግራይ ክልላዊ መንግስት ቴሌቪዥን ቀርበው መግለጫ ሰጥቷል። መግለጫውን የተከታተለው የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ርዕሰ መስተዳድሩ በሰሜን እዝ ስር የነበሩ ጠቅላላ መሳሪያዎች በትግራይ ልዩ ኃይል ቁጥጥር ስር እንደዋሉ ገልጿል ብሏል። ጀነራል ብርሃኑ ጁላ ሰራዊቱ እየመከተ መሆኑን ተናግሯል። ሰራዊታችን ደግሞ በከፍተኛ ሁኔታ ተከቦ እጅ ስጥ ትጥቅ አስረክብ ተብሎ እያለ ለዛ ስላልሆነ ያልተደራጀው ቃለ መሐላ ያለው ስለሆነ እንደዛ ተፍረክርኮ ትጥቁን አስረክቦ እጁን ሰቅሎ ወደ እነሱ የሚገባ መስሏቸው ነበር። ሰራዊታችን ግን በከፍተኛ ጀግንነት መክቷቸዋል፣ እየመከታቸው ይገኛል። አሁን እያደረግን ያለነው ይህንን ሰራዊታችንን ለማገዝ በተለያየ አቅጣጫ ሌላው የቀረው የመከላከያ ሰራዊታችን ወደዛ ቀጠና እየተንቀሳቀሰ ይገኛል። ውጊያው ከጀመረበት ጊዜ አንስቶ ወደ ትግራይ በተደጋጋሚ ብንደውልም የስልክና የኢንተርኔት አገልግሎት አይሰራም ነበር። ዛሬ ግን የመቀሌው ዘጋቢያችን ሚሊዮን ኃይለ ስላሴን ማግኘት ችለናል። ዘጋቢያችን ተዘዋውሮ እንደቃኘው አብዛኛው የሰሜን እዝ ጦር ሰፈሮች በትግራይ ልዩ ኃይል ሲጠበቁ መመልከቱን ተናግሯል። ማክሰኞ ከምሽቱ 5 ሰዓት አካባቢ መቀሌ ከተማ በተለያዩ አቅጣጫዎች ከቀላል እስከ ከባድ የጦር መሳሪያ ተኩስ ይሰማ ነበርም ብሏል። ዛሬ ከቀኑ 9 ሰዓት አካባቢ ደግሞ በከተማይቱ ሰማይ ላይ የጦር ጄት ከፍተኛ ድምጽ ይሰማ እንደነበረም አክሏል። ይሁንና እንደ ዘጋቢያችን ከሆነ በአንጻራዊ ሁኔታ መቀሌ ዛሬ ወደ እንቅስቃሴ ተመልሳለች። ባንኮችና ትላልቅ ድርጅቶች ግን ካለፉት 2 ቀናት አንስቶ ዝግ መሆናቸውን ዘግቦልናል። የህዝብ ተወካዮች ምክር ቤት የሚኒስትሮች ምክር ቤት ህገ መንግስቱንና ህገ መንግስታዊ ስርዓቱን ካደጋ ለመከላከል በሚል ትናንት ያወጣውን ያስቸኳይ ጊዜ አዋጅ ዛሬ በሙሉ ድምጽ አጸደቀ። ምክር ቤቱ በጠቅላይ ሚኒስትር ጽህፈት ቤት ባደረገው 6ኛ ዓመት 3ኛ መደበኛ ጉባኤ አዋጁን ሲያጸድቅ ሰፋ ያለ ውይይት እንዳልወሰደበት የአዲስ አበባው ወኪላችን ሰለሞን ሙጬ የላከልን ዘገባ ይጠቁማል። ያስቸኳይ ጊዜ አዋጁን ህጋዊነት፣ ያፈጻጸም ወሰን፣ ያተገባበር ስልትና ይዘቱን በተመለከተ ጠቅላይ አቃቤ ህግ ጌዲዮን ጢሞቴዎስ በዛው በጠቅላይ ሚኒስትር ጽህፈት ቤት ማብራሪያ ሰጥቷል። የአፈጻጸም ወሰኑን በዋነኝነት በትግራይ ክልል ተግባራዊ ይደረጋል ተብሎ የሚጠበቅ ነው። ነገር ግን የአስቸኳይ ጊዜ አዋጁን የሚያስተገብረው ግብረ ኃይል እንደ አስፈላጊነቱ የአስቸኳይ ጊዜ አዋጁን አፈጻጸም ወሰን ሊያሰፋውም ከዚህም ሊያጠበው ይችላል። የአስቸኳይ ጊዜ አዋጅ ግብረ ኃይሉ በአገሪቱ ያሉ የጸጥታ ኃይላትን በሙሉ በአንድ እዝ አስተባብሮ ይመራል፣ ትዕዛዝ ይሰጣል፣ ይከላከላልም ተብሏል። ምክር ቤቱ የአስቸኳይ ጊዜ አዋጅ ተፈጻሚነቱን የሚከታተል 7 አባላት ያሉት መርማሪ ቦርድም ሰይሟል። ቦርዱ በአስቸኳይ ጊዜ አዋጁ ምክንያት የሚታሰሩ ግለሰቦችን ስም ከነ ምክንያቱ በአንድ ወር ጊዜ ውስጥ ይፋ እንደሚያደርግ ተገልጧል። ኢሰብአዊ እርምጃዎች እንዳይወሰዱም ይቆጣጠራል ተብሏል። የኢትዮጵያ ሰብአዊ መብቶች ዋና ኮሚሽነር ዶክተር ዳንኤል በቀለ በትግራይ ክልልና በሌሎች የአገሪቱ ክፍሎች በፍጥነት እየተባባሰ የመጣ ያሉት የጸጥታ ሁኔታ ኮሚሽኑን እጅግ የሚያሳስብ ሲሉ ገለጡም።
ኮሚሽኑ የጸጥታ ሁኔታውን በቅርበት እየተከታተለ እንደሚገኝ ማክሏል። ኮሚሽናቸው የኢትዮጵያ ፌዴራል መንግስትና የክልል ኃይላት የሲቪል ሰዎችን ደህንነትና የሰብአዊ መብቶችን በማንኛውም ሁኔታ ውስጥ እንዲጠብቁና እንዲያከብሩ ሲል ጥሪ ማቅረቡንም በመግለጫቸው አሳውቋል። በኢትዮጵያ ሰብአዊ መብቶች ኮሚሽን ከፍተኛ አማካሪ የሆኑት አቶ ምስጋናው ሙልጌታ የሲቪሎች መብቶች እንዳይሸራረፉ ሲሉ ጠይቋል። በዋነኝነት በተለይ የሲቪል ሰዎች ስንል በጦርነት ውስጥ ቀጥተኛ ተሳትፎ የሌላቸው ሰዎች መብቶች እንዳይሸራረፉ በተቻለ መጠን በዚህ ጊዜም ቢሆን መሰረታዊ የሚባሉ ጥበቃዎች አሏቸው። ዋና ኮሚሽነሩ ዳንኤል በቀለ በበኩላቸው የህዝብ ተወካዮች ምክር ቤት በአስቸኳይ ጊዜ አዋጁ ዙሪያ በሚነጋገርበት ወቅት የሰብአዊ እርዳታ ስለሚቀርብበት መንገድ እንዲሁም የምግብ፣ የመድኃኒትና ሌሎች የሲቪል አገልግሎት ድጋፎችን በተለይ ትኩረት ሊያደርግበት ይገባል ብሏል። በዛሬው የምክር ቤት ጉባኤ የምክር ቤቱ አባላት በአስቸኳይ ጊዜ አዋጅ አተገባበር ወቅት ከዚህ በፊት የተስተዋሉ ያሏቸው የሰብአዊ አያያዝ ችግሮች እንዲታረሙ ምክር ቤቱ ጠንካራ አቋም እንዲኖረውም መጠየቁ ተዘግቧል። ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል በበኩሉ ትግራይ ውስጥ ባለው ወታደራዊ ዘመቻ የሰብአዊ መብቶች የሚከበሩ ስለመሆናቸው ባለስልጣናት ማረጋገጥ ይገባቸዋል ሲል ባወጣው መግለጫ አሳስቧል። ስለ ትናንቱ መግለጫ የአምነስቲ ኢንተርናሽናል የምስራቅ አፍሪቃ የሰብአዊ መብት አጥኚ አቶ ፍሳ ተክሌ ቀጣዩን ዛሬ ለዶቼ ቬሌ ዲደብሊው ተናግሯል። ትናንትና ወጣነው መግለጫ የሚለው ምንድን ነው? በዚህ በተፈጠረው ግጭት ምክንያት በመሀል ጉዳዩ እጃቸው የሌለበት ሰዎች ሰብአዊ መብታቸው ሁኔታ እንዲታሰብበት ነው እያሳሰበው። በተቻለ መጠን የሰው ሕይወት ላይ የሚደርሰው ጉዳትና ንብረት እንዲሁም አካላዊ ደህንነት ላይ አላስፈላጊ ጉዳት እንዳይደርስ በግጭት ውስጥ ያሉት አካላቶች በሙሉ ጥንቃቄውን እንዲያደርጉና ዓለም አቀፍ የሰብአዊ መብት መርሆችን ባከበረ መልኩ እንዲካሄድ ነው እንግዲህ ሁለቱን የሚያሳሰብ ነው። አምነስቲ ኢንተርናሽናል ሐሳብን በነጻነት በመግለጽ መብት መሰረት ትግራይ ውስጥ ሰዎች እርስ በርስ እንዲገናኙና እዚያ ያለውን የሰብአዊ መብት ይዞታ ለመከታተል ይመች ዘንድ የስልክና የኢንተርኔት አገልግሎት በፍጥነት መከፈት አለበት ብሏል። ይህ ከቦን ከተማ የራይኖዝ አቅራቢያ የሚተላለፈው የዶቼ ቬሌ ዲደብሊው ሬዲዮ ነው። ዩናይትድ ስቴትስ ህዝባዊ ወያኔ ሓርነት ትግራይ ውስጥ በሚገኝ የኢትዮጵያ መከላከያ ሰራዊት የጦር ሰፈር ላይ ጥቅምት 24 ቀን 2013 ዓ.ም ጥቃት ፈጽሟል መባሉ እጅግ እንዳሳሰባት አስታወቀች። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ እኩለ ሌሊት ላይ ባወጡት መግለጫ የሰው ህይወት ባሳዛኝ ሁኔታ በመጥፋቱ ማዘናቸውን ገልጧል። ሰላምን ለመመለስና ውጥረትን ለማርገብ በአፋጣኝ እርምጃ እንዲወሰድ እናሳስባለን ሲሉም አክሏል። የውጭ ጉዳይ ሚኒስትሩ የሰላማዊ ሰዎች ደህንነት ቅድሚያ የሚሰጠው ጉዳይ ነው ብሏል። ይህን ሁኔታ በቅርበት መከታተላችንን እንቀጥላለን ሲሉም በጽሑፍ መልእክታቸውን አስተላልፏል። አሜሪካ ከኢትዮጵያ ህዝብ ጋር ትቆማለች ያሉት ማይክ ፖምፒዮ ሀገራቸው ለሰላም፣ ለብልጽግና፣ ለዲሞክራሲና ለህግ የበላይነት ቁርጠኛ ከሆኑ ሁሉ ጋርም አብራ ትሰራለች በማለት የመግለጫቸው መልእክት ደምድሟል። ውጭ ጉዳይ ሚኒስትሩ ይህን ጋዜጣዊ መግለጫ በዩናይትድ ስቴትስ መንግስት ድረገጽና በይፋዊ የትዊተር የመገናኛ አውታራቸው አስተላልፏል። የዩናይትድ ስቴትስ ለነጩ ቤተ መንግስት የሚደረገው ትንቅንቅ ቀጥሏል። ፕሬዝዳንታዊ ምርጫ ፉክክሩ በበርካታ ከተሞች ውስጥ በእጩ ፕሬዝዳንቶቹ ደጋፊዎች ሰልፍና ተቃውሞም የታጀበ ነበር። በምርጫ ፉክክሩ ጆ ባይደን እየመሩ ሲገኙ ማሸነፋቸውን ለማረጋገጥ ጥቂት የውክልና ድምጾች ብቻ ማግኘት ይጠበቅባቸዋል። ተፎካካሪው ፕሬዝዳንት ዶናልድ ትራምፕ እየመሩ በቆዩባቸው ግዛቶች በስተመጨረሻ ልዩነቱ መጥበብ ሲጀምር በደብዳቤ የተላኩ ድምጾች ቆጠራ እንዲቆም ጠይቋል። የትራምፕ ደጋፊዎች ድምጽ መቁጠር አቁሙ በማለት በተለያዩ ቦታዎች ሰልፍ አከናውኗል። ፊላዴልፊያ ውስጥ የፕሬዝዳንቱ ደጋፊ እንደሆኑ የተነገረላቸው ከባድ ጦር መሳሪያ የታጠቁ ሰዎች የድምጽ መስጫ ጣቢያውን ከበው ታይቷል። የተቃውሞና ድጋፍ ሰልፎች ከሲያትል እስከ ኒውዮርክ አስተጋብቷል። ከምርጫው ሁለት ቀናት በኋላ እስካሁን ባለው ውጤት መሰረት ጆ ባይደን ከ270 የውክልና ድምፅ 264ቱን ጠቅልሏል። ፕሬዝዳንት ዶናልድ ትራምፕ 214 የውክልና ድምፅ አግኝቷል። ፕሬዝዳንቱ አሸናፊ ለመሆንም በአራቱም ግዛቶች ማለትም ፔንሲልቫኒያ፣ ሰሜን ካሮሊና፣ ጆርጂያና ኔቫዳ ማሸነፍ ይጠበቅባቸዋል። ይህ
ዶቼ ቬሌ ሬዲዮ ነው።